በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች ከዚህ በመቀጠል በዚህ በጾመ ኢየሱስ ወቅት ቤተ ክርስቲያናችን በየሰዓቱ በግራና በቀኝ ሊቃውንቱ የሚያቀርቡት ምቅናይ እየተባለ የሚጠራውን ምስጋና ለእግዚአብሔር እየሰገን የምናቀርበውን እንዘምራለን፣ አቀርብላችኋለሁ። ይህን እያላችሁ እናንተም ልጾሙ ልጸልዩ ብዬ ነው። መሐረነ አብ ሃሌሉያ ተሳሃለነ ወልድ ሃሌሉያ መንፈስ ቅዱስ መሐሪ ተዘከረነ በሳህልከ መሐረነ አብ ሃሌሉያ ተሳሃለነ ወልድ ሃሌሉያ መንፈስ ቅዱስ መሐሪ ተዘከረነ በሳህልከ መሐረነ አብ ሃሌሉያ ተሳሃለነ ወልድ ሃሌሉያ መንፈስ ቅዱስ መሐሪ ተዘከረነ በሳህልከ ለከንፌኑ ስብሐተ ወለከነ አርግዐ ኮቴተ መሐረነ መሐሪ ኃጢአተነ አስተስሪ ወአድኅነነ ወተማይፀን ነፍሰነ ወስጋነ ክርስቶስ ወልደ እግዚአብሔር አምላክነ ወመድኃኒነ ኢየሱስ ክርስቶስ ተሳለነ በብዛ ምሕረትከ ደምስሰ አበሳነ ወፈኑሰ ኃይልከ ላዕሌነ እስመ እምኀቤከ ውእቱ ሳህል ሃሌሉያ መሐረነ አብ መሐሪ ወተሳሃለነ ሀብሳህለከ መሐሪ ይታጥፈአነ በኪረከ ዘትካት በምሕረትከ እስመ መሐሪ አንተ ወብዙ ሳህልከ ለኩሎሙ ለጼውከ ይጼውከ በጽድቅ ሰማይ ወእትረ ከሃሊ ዘውስተ አድኅኖ ከሃሊ ዘውስተ አድኅኖ ለአምላክነ እስመ ጽድቅ ቃሉ ንሳሎ ለአብ ይፈኑ ለነ ሳህሎ እስመ አብ ያክል ለዘሳሎ ሃሌሉያ ስብሐት ሎቱ ይደአሉ ሃሌሉያ አኮቴት ሎቱ ይደሉ ሃሌሉያ ለክርስቶስ ለእግዚአብሔር ሃሌሉያ ሃሌሉያ ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር ውስተ እደዊከ እግዚኦ አምሐፅእ ነፍሴ አበ አምላከ ምሕረት አምሐፅእ ነፍስየ ሀበ ንጉሰ ስብሐት አምሐፅእ ነፍስየ በእግዚኦ አምላክየ አምሐፅእ ነፍስየ እምኩሉ ምግባረ እኩይ አድኅነ ነፍስየ ሀቡ ንሳሎ ንሳሎን አስተምሮ ለአምላክነ ጻድቅ እስመ ጽድቅ ቃሉ ዘይክል ኩሎ ወአልቦ ዘይሳኖ አምላክነ ደያን ወተስፋ ቅቡፃንን ኀቤከ ተማኅፀነ ዘይክል ኩሎ ወአልቦ ዘይሳኖ